ማህደረ ዜና። ህዝብ ለመብት ነጻነቱ መከበር ይጮህባታል። አድማ ይመታባታል። የሀያላን መንግስታት ትልቅ ዲፕሎማት ደማፋሳሹን ተቃውሞ ለማስቆም ለህዝብ ላቅ ያለ ነጻነት እንዲሰጥ ይጠይቁላታል። 100 ሚሊዮን ህዝብ የሚገዛበትን ህግ የሚያጸድቀው የህዝብ ተወካዮች ምክር ቤት አፈ ጉባኤ ድምር ይሳሳቱባታል። ቁጥር የህዝብን ደህንነት የሀገርን ሰላም እንዲያስከብር ከህዝብ ቀረጥ ደሞዝ የሚከፈለው ጦር ሰራዊት መረጃ ይሳሳትባታል። ሰላማዊ ሰዎችን ይገልባታል። ኢትዮጵያ የተቃውሞ ግድያ አዙሪት ቆልቆል ይነዳታል። ኢትዮጵያን የሚያብጠው ቀውስ መነሻም የጥፋቱ ልክ ማጣቀሻም መፍትሄው መድረሻችን ነው። ላፍታም አብራችሁን ቆዩ። ከምዕራብ ሸዋ አምቦ እስከ ሰሜን ጎንደር ጎንደር ከደቡብ ጎንደር ደብረ ታቦር እስከ ምስራቅ ሸዋ ቢሾፍቱ ወይም ደብረ ዘይት ከምዕራብ ሐረርጌ ዳሮ ለቡ እስከ ባሌ ከሰሜን ወሎ ወልዲያ እስከ ጉጂ ከምስራቅ ሐረርጌ ጨለንቆ እስከ ምስራቅ ወለጋ ነቀምት ሌሎችም በተቃውሞ ግጭት ሲተራመሱ ሟች ቆስለኛ ስንቆጥር ከርመን ዘንድሯልን። ቁጥር ወይም ድምር የሚያሳስታቸው አፈ ጉባኤ የሚመሩት ምክር ቤት ለሁለተኛ ጊዜ አጸደቀ የተባለው ያስቸኳይ ጊዜዎች ከተደነገገ ወዲህ ደግሞ ነቀምት፣ ደምቢዶሎ፣ አምቦና አካባቢዎቿ የአዲሱ ዙር ግጭት ግድያ ማዕከላት ሆኑ። ምዕራብ ሸዋ፣ ምስራቅና ምዕራብ ወለጋዎች አልቅሰው አርግደው ቁርበት ሳያጥፉ ነጌሌ ቦረናዎች አስከሬን ቁስለኛ ይለቅሙ ይቆጥሩ ያዙ። ቅዳሜ ቤት እያከፈቱ እኮ ነው የሚተኩሱበት። ቤት እያከፈቱ ከባጃጅ ወርደው ብርብር እየከፈለ እያለ ራሱ ደቅኖበት ይመተዋል። እና ዳይሬክተር ሆነ ከትምህርት ቤት እየመጣ ነው። ያ ነጭ ለባ እንዲደሉ አለ። ህዝቡ አሁን ህፃንና ልጅ ወደ ኬንያ እየተሰደዱ ነው። የአይን ምስክሩ እና አብዛኛዎቹ ሰዎች የተገደሉት እኛ ባለን መረጃ ከስራ ወደ ቤት፣ ከቤት ወደ ገበያ፣ ቡና መጠጫ ቦታዎች ውስጥ፣ ሬስቶራንት ውስጥ፣ ሆቴሎች ውስጥ ቁጭ ብለው እየተዝናኑ ባሉበት፣ ከተማዋ የተረጋጋ ህይወቷን እያካሄደች ባለችበት ሁኔታ ውስጥ ነው መከላከያ ሰራዊት አካላት ያገኙት ሰው ላይ ነው በጅምላ የተኮሱት። የሰብአዊ መብት ተሟጋቹ ከዚህ ቀደም በተለያዩ አካባቢዎች ለደረሱ ጥፋቶች ተጠያቂ የሚባሉ ወገኖችን መንግስታቸው ለፍርድ እንደሚያቀርብ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በተደጋጋሚ ቃል ገብተው ነበር። የመጨረሻውን የሰማነው ባለፈው ታህሳስ ነው። የጨረንቆን ግጭት ጨምሮ ተልኳቸውን እየፈጸሙ ባሉበት ወቅት ያጋጠሙ ክፍተቶች ካሉ አሰራሩን ተከትሎ መንግስት የሚያጣራ ሲሆን የማጣራቱ ሂደት እንደተጠናቀቀም ውጤቱን ለህዝብ በዝርዝር ይፋ የሚያደርግ መሆኑንም ለመግለጽ ወዳለሁ። የማጣራቱን ሂደትና ውጤት ሳንሰማም ቃል የገቡት ጠቅላይ ሚኒስትር ስልጣን ለቀቁ። ሁለተኛውን የአስቸኳይ ጊዜ አዋጅ የሚያስፈጽመው የእዝ ጣቢያ ወይም ኮማንድ ፖስት እንዳስታወቀው የሚያዘው ጦር የሞያሌ ነዋሪዎችን የገደለው ከተማይቱ ውስጥ የኦነግ ታጣቂዎች ገብተዋል የሚል የተሳሳተ መረጃ ስለደረሰው ነው። ተጠያቂ የሚባሉ የጦር አዛዦችና ባልደረቦች መታሰራቸውንም ኮማንድ ፖስቱ አስታውቀዋል። የሙያሌ ከተማ ከንቲባ አቶ አስቻለው ዮሐንስ እንዳሉት ግን ግድያው ሆን ተብሎ የተፈጸመ ነው። ስህተት የሚባል ነገር የለም። ሆን ብሎ የተደረገ ነው እንጂ በስህተት የሚባል ነገር የለም። ኖርማሊ 7 ሰዓት አካባቢ ነው በአካባቢው የነበረው የንግድ እንቅስቃሴ። ግማሹ ሱቁን እየሸጠ ነበረ፣ ሌላው ምግቡን እየሸጠ ነበረ። መንገደኞች ነበሩ። ምንም የተፈጠረ የጸጥታ ችግር አልነበረም። የተኩስ ድምፅ ብቻ ነው፣ ሰው ሲመታ ብቻ ነው የተሰማው። የስብስብ ለሰብአዊ መብቶች በኢትዮጵያ ስራ አስኪያጅ አቶ ያሬድ ኃይለማርያም ደግሞ የኮማንድ ፖስቱን መግለጫ አጣጥለው ይተቹታል። በ26 ዓመት ውስጥ ከ10,000 ሰው በላይ ተገሏል። በዚህ ስርዓት አንድም ጊዜም ሰዎች ለፍርድ ቀርበው ተቀጥተው ይህን ያህል ጊዜ ቅጣት ተፈጽሞባቸዋል የተባለበት አንድም ሁኔታ ስለሌለ አሁን የተሰጠው መግለጫ ከፖለቲካ ፋይዳ ያለፈ
ከልብ የመነጨ አይደለም። በመሰረቱ መጠየቅም ካለባቸው እዛ ቦታ ላይ 5-6 ወታደራዊ አዛዦች ሳይሆኑ የኮማንድ ፖስቱ ኃላፊዎች በጠቅላላ ኮማንድ ፖስቱ እንዳለ፣ ሁለተኛ ደግሞ የመከላከያ ሰራዊት ከፍተኛ ባለስልጣናትና ከእንደዚህ አይነት ጉዳይ ጋር በቀጥታም ይሁን ተዘዋዋሪ ግንኙነት ያላቸው የመንግስት የፌደራልም ይሁን የክልል ባለስልጣናት በጠቅላላ ለተፈጸሙት ግድያዎች ተጠያቂዎች ናቸው። የኦሮሞ ዲሞክራሲያዊ ግንባር ኦዴግ ምክትል ሊቀመንበርና የጥምረት የኢትዮጵያ ሀገራዊ ንቅናቄ ሊቀመንበር ዶክተር ዲማ ነጎም ስተት የሚባለውን አይቀበሉትም። ዶክተር ዲማ እንደሚያምኑት ሁለተኛው ያስቸኳይ ጊዜ አዋጅ ራሱ የተደነገገው በኦሮሚያ መስተዳድር የህዝብን ጥያቄ ለማስተናገድ ብቅ ብቅ ያሉ ባለስልጣናትን ለመምታት ነው፣ ህዝቡንም ለማሸማቀቅ። ሁለተኛ ጊዜ የተደነገገውም ያስቸኳይ ጊዜ አዋጅ አተኩሮ ያለው ኦሮሚያ ውስጥ የህዝብ አገልጋይ የሆኑትን ፖሊስ አዛዦችን፣ የዩኒቨርሲቲ አስተማሪዎችን፣ የወረዳ አስተዳዳሪዎችን፣ የከተማ ከንቲባዎችን፣ እነዚህ ሁሉ በማሰር በማባረር አንዳንድ ቦታም በመግደል እንደዚህ አይነት እርምጃ እየተካሄደ ነው እና በሞያሌ ባለፈው ቅዳሜ የተፈጸመውም ግድያ ተመሳሳይ የሆኑ በሌሎች አካባቢዎችም ከዚህ በፊትም ተፈጽመዋል። ለምሳሌ በጨለንቆ፣ በአመረይሳ ሆን ተብሎ ህዝብን ለማስደንገጥና ለማንበርከክ ተብሎ የሚደረጉ እርምጃዎች ናቸው። በኪል ብሪታንያ ዩኒቨርሲቲ የህግ ረዳት ፕሮፌሰር ዶክተር አወል አሎ እንደሚሉት ያስቸኳይ ጊዜ አዋጁም ህገ መንግስታዊ መሰረትም የለውም። ሁለተኛው የአስቸኳይ ጊዜ አዋጅ ወጥ የሆኑ ፖለቲካዊ አጀንዳዎች ነበሩት፣ በተለየ ከመጀመሪያው በተለየ ማለት ነው። ይሄም ምንድን ነው? በኦሮሚያ ውስጥ በተወሰነ ደረጃ የክልሉ መንግስት ህዝባዊ ፍላጎቶችን፣ ጥያቄዎችን ለማሟላት የተወሰኑ እንቅስቃሴዎችን ሲያደርግ ነበር። ለየት ባለ መልኩ ለህዝቡም ተስፋ የመስጠት ምሳሌም የመሆን አይነት አዝማሚያዎች ይታዩ ነበረ። የአስቸኳይ ጊዜ አዋጁ በእኔ እይታ ከህግ አንጻርም ምንም መሰረት የለውም። ሊሰጠው የሚችለው ብቸኛው ፖለቲካዊ ትርጉም ኦሮሚያ ውስጥ እየታዩ ያሉትን የለውጥ ሂደቶች፣ የለውጥ ፍላጎቶች ለማፈን ነው። የሞያሌው ግድያም ዶክተር አወል እንደሚሉት ህዝብን ከመግደልና ተራፊዎችን ከማሸማቀቅ ውጪም ሌላ መልእክት የለውም። ምንም ያልታጠቁ ግለሰቦች ላይ መከላከያ ሰራዊት ሄዶ ሲተኩስ ይሄ ምንም አይነት ትርጉም ሊሰጠው አይችልም። ዝም ብሎ የህዝብን የመፍጀት ፍላጎትና አላማ ካልሆነ በስተቀር ሌላ ትርጉም ሊሰጠው አይችልም። አሁን ኮማንድ ፖስቱ አለ እየተባለ ያለው ነገር የኦነግ አባላት መስለውን ነው። የኦነግ አባላትም ቢሆኑ እኮ በኢትዮጵያ ህግም በዓለም አቀፍ ህግም መሰረት ዝም ብሎ አይተኮስም፣ ዝም ብሎ አይገደልም። ሰው ሊወሰዱ የሚገቡ እርምጃዎች አሉ፣ ወደ ተኩስና ግድያ ከመሄዱ በፊት ማለት ነው። ዶክተር ዲማም የሞያሌው ግድያም ለኢትዮጵያ ገዢ ፓርቲ የመጀመሪያው እንዳልሆነ ሁሉም የመጨረሻውም ሊሆን እንደማይችል መረጃለን ይላሉ። በተለይም ደግሞ በአገሪቱ ጠረፍ አካባቢዎች እንደዚህ አይነት ተመሳሳይ እርምጃ ለመውሰድ እቅድ እንዳለውም ደርሰንበታል። ይሄንንም ለማድረግ ያቀደው አንድ ህዝቡን ከህዝብ ለማጋጨት፣ ሁለተኛ ደግሞ የጎረቤት ሀገሮችም ይህ መንግስት ከወረደ የበለጠ እንዲያውም ችግር እንደሚፈጠርና በስደተኞች በብዛት ወደ ሀገራቸው ሊጎርፉ እንደሚችሉ ለመንገር ያህል አድርጎ ያቀደው ይመስለናል። እነዚህ ሰዎች እኛ ስልጣን ላይ ከሌለን አገሪቷ ኢትዮጵያ ትጥፋ የሚል አይነት አስተሳሰብ ነው ያላቸው። ሞያሌም ሰላሟን ሊያስከብርላት በሚገባ ጦር ሰራዊት ነዋሪዎቿ የተገደሉባት፣ የገዢው ፓርቲ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ሊቀመጥ ሲዘጋጅ ተሰብሳቢዎች የሚመርጡት ጠቅላይ ሚኒስትር ማንነት ሲያነጋግር ነው። የተቃውሞ ግድያም የስብሰባ ሹምሽሩ ውደት ኢትዮጵያን ወዴት እያጓዛት ይሆን ነው እስካሁን መልስ ያጣው ጥያቄ። የዶክተር አወል መልስ ኢትዮጵያ በጣም አጣብቂኝ ሁኔታ ውስጥ ልትወድቅ ትችላለች ይላሉ። አሁን ኢትዮጵያ ያለችበት አቋራጭ መንገድ
በጣም ወሳኝ ከመሆኑና የህዝብን ድምጽ የህዝብን ፍላጎት መስማት በጣም አስፈላጊ ከመሆኑ አንፃር መንግስት ያስቸኳይ ጊዜ አዋጅ ከመወጅ ይልቅ በጣም በተቻለ መጠን አሳታፊ በሆነ መልኩ የሰዎችን ድምጽ ሰምቶ ኢትዮጵያን ወደ ተሻለ መንገድ አቅጣጫ ሊወስድ የሚችል አዲስ ጠቅላይ ሚኒስትር መሰየም መቻል ነበረበት። አሁን እየተደረጉ ያሉት ስርዓቶች ግድያዎች የሚያሳዩት ፓርቲው ሰላማዊ የሆነ ዲሞክራሲያዊ የሆነ ኢትዮጵያ ወደ ተሻለ ሁኔታ ሊወስድ የሚችል መንገድ የመረጠ አይመስልም። ኢትዮጵያ በጣም አጣብቂኝ ውስጥ በጣም ትልቅ ችግር ውስጥ ልትገባ የምትችልበት ሁኔታ ነው እኔ የምታየኝ ወደፊት። አቶ ያሬድ ገዢው ፓርቲ ሰላማዊ መፍትሄ ለማምጣት ቢመሽበትም አልጨለመበትም አይነት ባይናቸው። እንግዲህ ቢዘገይም እስከዚህ ሰዓት ድረስ የአገዛዝ ስርዓቱ ኢትዮጵያን የማዳን እድል በእጁ ላይ አለ። የኢትዮጵያ ህዝብ ይህን ሁሉ ጊዜ ባለፉት 3 አመት አደባባይ ወጥቶ ሲገደል ጠቅላይ ሚኒስትር ይቀየርልን አይደለም ጥያቄው፣ ጠቅላይ ሚኒስትር ኃይለ ማርያምን ተኩልን አይደለም። ይሄ ስርዓት በቃው እቺ ሀገር የሰው ጥረት የለባትም ለውጥ እንፈልጋለን ነው ይያለ ያለው። ስለዚህ የሚመጣው ኃይል ወይም አሁን የሚወስኑት ውሳኔ ያንን ለውጥ ግጭትን በሚቀንስ መንገድ ለውጥን የሚያፋጥን አይነት ግምገማ አድርገው ከመጡ ሰየው ነው። ኢትዮጵያንም ህዝቡንም ግጭቱንም የመቀነስና የማዳን እድል አላቸው። ዶክተር ዲማ ገዢው ግንባር ህዝብን ለመግዛት ያለውን አማራጭ ሁሉም ጨርሷል ይላሉ። በፖለቲካ በሰላማዊ መንገድ አገሪቱን ለመምራት ያለውን አቅም ካሟጠጠ አመታት ቆይተዋል። ከ2005 ምርጫ ወዲህ ያው በጉልበት ነው፣ በወታደራዊ አገዛዝ ነው ኢትዮጵያን ሲያስተዳድር የነበረው። አሁን ደግሞ ባለፉት 3 አመታት ያለውን ጉልበት በሙሉ ስራ ላይ አውሏል። የፖሊስ ኃይል፣ የጸጥታ ኃይል፣ የጦር ኃይሉን ስራ ላይ አውሏል እና አሁን የሞከረ ያለው ምንድን ነው? ህዝብን ለህዝብ አጋጭቶ እና በዛ ሰበብ የሞራል የበላይነት ለማግኘት የሚያደርገው መፍጨርጨር ነው ይሄ የሚያሳየው። እና ስልጣን ላይ ያለው ቡድን በጣም መሰሪ የሆነ ወንጀለኛ ቡድን ነው። ከዚህ ሌላ ተንኮል የለውም ማለት አይቻልም፣ ግን ያለውን ሁሉ አሟጧል። ዶክተር ዲማ እንደሚሉት ኢትዮጵያን ከባሰ ቀውስ ለማውጣት ሁሉም ተቃዋሚ ፓርቲዎች የሚሳተፉበት ብሔራዊ ጉባኤ መጠራት አለበት። ይህን ሐሳብ ገቢራዊ ለማድረግም ፓርቲያቸው የሽግግር ቻርተር ያለውን ረቂቅ ሐሳብ ማሰራጨቱን አስታውቀዋል። ይህ ካልሆነ ግን ያስጠነቅቃሉ አንጋፋው ፖለቲከኛ፣ አለበለዚያ ከፍተኛ እልቂት ነው እዛ ሀገር ውስጥ ሊፈጸም የሚሄደው። ይሄ ደግሞ ኢትዮጵያን ብቻ ሳይሆን የአካባቢውንም አገሮች ሁሉ የሚነካና በሚሊዮን የሚቆጠር የኢትዮጵያ ሕዝብ ከሀገሩ ሊሰደድ ነው። ይሄ ስደት ደግሞ ወደ አውሮፓም ራቅ ያሉ ሀገሮችም ሊደርስ ይችላል። የኢትዮጵያ መንግስት የዩኒቨርሲቲ መምህርና የአምደመረብ ጸሐፊ ስዩም ተሾመን ጨምሮ ቁጥራቸው በውል ያልተነገረ ወጣቶችን ማሰር የጀመረው የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን አዲስ አበባ ውስጥ የኢትዮጵያ ህዝብን ነጻነት መገደብ ሳይሆን ሰፊ ነጻነት እንዲሰጠው በጠየቁ ዋዜማ ዕለትና ማግስት ነው። የኢትዮጵያ መንግስትን የሚደግፉ ዩናይትድ ስቴትስና የአውሮፓ ህብረትን የመሳሰሉ መንግስታት ግን ደም አፋሳሹን እልቂት ለማስወገድ እስካሁን ያደረጉት የተከሩትም ነገር የለም። ካለም የምንት ነው? ዶክተር አወል እንደሚሉት ኢትዮጵያውያን ከምዕራባውያን መንግስታት ብዙ መጠበቅ የለባቸውም። የዓለም አቀፍ ህብረተሰብ ከአፍሪካ ጋር በተያያዘ በአጠቃላይ ማለት ነው ኢትዮጵያንም ጨምሮ ያላቸው ትልቁ ናሽናል ኢንትረስት የራሳቸው የፖለቲካ ኢንትረስት አገራዊ ጥቅም መከበሩ ነው የመጀመሪያው ማለት ነው። መንግስታት እንደ ኢትዮጵያ አይነት መንግስት የእናንተ ጥቅም ሊከበር የሚችለው እኛን ከደገፋችሁን ብቻ ነው የሚል ከሆነ እነዚህ መንግስታት ገፍተው ሰብአዊ ተኮር አለባቸው፣ ዲሞክራሲ ማክበር አለባቸው የሚሉበት ሁኔታ የለም። እነዚህ አገሮች አቋማቸውን የሚቀይሩት የኃይል ሚዛኑ ሲቀየር ብቻ ነው። ዶክተር ዲማ ነገዎ ግን ሀያሉ ዓለም በኢትዮጵያ መንግስት ላይ የጦር መሳሪያ ሽያጭ ማዕቀብ መጣልና የምጣኔ ሀብት ጫና ማድረግም ይገባዋል ይላሉ። ዩናይትድ ስቴትስ፣ የአውሮፓ ህብረትና ብሪታንያ ጫና እንዲያደርጉ ፓርቲያቸው መጠየቁንም ዶክተር ዲማ አስታውቀዋል። ይህ መሳሪያ
ይሄ መንግስት እየተጠቀመበት ያለው በሰላማዊ ህዝብ ላይ ነው።